ይሄ ጥናት ቡድናችን ነው ማዬ ባክሽ በይ መሄድ አለብኝ አልኩሽ አረ ባክሽ ሙሉ ለሊት ሰው ቤት ቁጭ ብሎ ማጥናት ከየት የመጣ ነው ደሞ የማይመስል ነገር አትበይ ዩኒቨርሲቲ ነው ማዬ እስከ ጧት ድረስ እናጠናለን መቅረት አልችልም ገባሽ አይደለ በጣም አስፈላጊ ስለሆነ ነው መለምንሽ ባክሽ በይ የፈጣሪ ያለ ታዲያ አስፈላጊ ከሆነ ለምንድን ነው ያልነገርሽኝ ለምንድን ነው ትላንት ያልነገርሽኝ እማዬ እውነት መሄድ አለብኝ ባክሽ ግዴታሽ አይደለም በፈጣሪ ታይ ሁሉም ሰው ቤት ውስጥ ማጥናት ይችላል ምንድን ነው ነገሩ ምንድነው ደሞ ላባስሽ ምንድነው የሚለው እሱ አይከብድሽም አልችልም አልኩሽ እኮ እንግዲህ በቃ ሄዳለሁ አልኩሽ አይሆንም አልኩሽ መሄድ አትችይም ቆይ አንቺ ልጅ ምንድነው ጨዋታቸው ገና ከሩቅ ይሰማል አብዳቸዋል እንዴ አይ አባዬ እህቴ ጓደኛዋ ቤት ልታደር ነው